إثيوبيا بأباي تفاصيلنا بكأي بحر استراتيجيك كل فبوت على يوم تجني جرنات أباينا كأي بحرم لإثيوبيا رجعتنا هلونا مسارتنا تشو هجريتو كم هز أنا كمي فلكو أباي يلتريك تدك أميل مهون يتعلقو يهداسي قد من بمكان بات تاريخا بمزاف يجمر تشونجزو أهندجمو يكبر رجعونا باتن يبحر بر لماغنيت أي سرشنو بأفريقيا بركاتا يهز بكترنيزا عندهم بأفريقيا كندم تلك أستواز على تجريتو يبحر بر إسكاهونا لماغنيتوا بزواجا عندس كفلات يا تشامو إنفرستي مهران كاردس والتا تلفزيون كاربن براتشو كويتا جلزوال أهون بإيكونومي زرفن بيون بتعامل تجروس يودك نيالنا نو أهون بزي ساعات وده بعد باس لهونن يا جراتشن أن تلقو إيكونومي وده بلاينو من نافس لذي وده بيتو بياس فلقات هل بأفريقيا كندي جوجزو فاجرنات هيستوريكالين بتعامل أولد ستيت نات نا تنينش مالت وده بكابي على لواجراتوش تمو يهين كوداي تينك لياس بوبت يقبل يتشا غير وده بالبا هونا مكتل مال للنسوم سلام عليهم يا هلو ناس نل انغري بتراغا مينا ساو نغر ايتوبيا كفتنيا ون حزب الله يي حزب دغمو با ايكونومي مراغات አለበت با ايكونومي دراغا دمو زلاقي هون ينقد مسمر ياسفلغال ينقد مسمر دغمو ببحر لاي بميون لهوت نو يبار لهوت دمو يلنم لبحر يمناوطو كفيا بتام كف يالن ስለዚህ ይሄንን ለማስቀረት ሀገሪቷ ያላትን የሰው ቁጥር ታሳቢ ማድረግ ወደ ብልጽግና ለመምጣት የግድ የሆነ የባህር በር ያስፈልጋታል ማለት ዓለም ላይ በኢኮኖሚ በማህበራዊ በፖለቲካዊ ሆነ በሌሎች ጉዳዮች ውድድር የበዛበት በመሆኑ በዚህ ውድድር አሸንፈው ለመውጣት የባህር በር ጉዳይ አስፈላጊ ሆናል በውጪ ቀጥታ ኢንቨስትመንት ቀዳሚ ተመራጭ ለመሆን የባህር በር ተክሙ ካፌ ያለ ነው አሁን ላይ የወደብ አገልግሎት በኪራይ የምትጠቀም ሀገሪቱ በዚህ ምክንያት መጣኔ ሀብቷ ላይ ተጽዕኖ ያሳደረ ነው እንግዲህ በጅቡቲ በኩል ያለውን ስቃይን መረዳት በጣም ቀላል ነው 95% የኢትዮጵያ የወጪና የገቢ ንግድ የሚተላለፈው በጅቡቲ በኩል በዛ እንደው በአመት የምትከፍለው ትልቅ ታክስ እንዳለ ሆኖ እዛ ካብ የሚደረገው ወከባ እጅግ በጣም ከባድ ነው ስትከራይ በአከራዩ ማነት ፍላጎትና በበጎ ፈቃድ በአከራዩ በጎ ፈቃድ የተመሰረተ ተሆናለ ማለት ነው በቀደሙ ጊዜ የባህር በር ባለቤት የነበረችው ኢትዮጵያ አሁንም ቢሆን በተለያዩ መዘኛዎች የባህር በር የማግኘትና የመጠቀም መብት እንዳላት ሞራኑ ይናገራሉ ካላት የታሪካዊ የሆነ ጠቀሜታ አንጻር ለአፍሪካ ቀንድ ካላት ታሪካዊ የሆነ ባለቤትነት እንችላለን በተለይ ከወደብ ጋር ተያይዞ እሱን ማንሳቷ በዚህ ሰዓት እጅግ በጣም ተገቢ ነው ለአከባቢው ሰላም ሲባል የጎረቤት ሀገራቶች ለኢትዮጵያ ወደብ ሊሰጡ ይገባል ሂስቶሪካል ራይትም ሌጋል ራይትም ስላላት ማለት ነው ከኢትዮጵያ ማህፀን የሚፈልቁ ወንዞችን ያለምንም ከልካይ የሚጠቀሙ ሀገራት ኢትዮጵያ ቀይ ባህርን በሰጥቶ መቀበል መርህ ለመጠቀም ያዘችውን አቋም ላይ ጥያቄ የሚኖራቸው ሀገራት ጋር ዲፕሎማሲያዊ መንገድን ማለፍ እንደሚገባም ተነግሯል ኢትዮጵያ የአረብ ሊግን ሆነ ሌሎች በኢትዮጵያ ላይ የወሰኑ ሀገራቶችን ለማሳመን ትልቅ የዲፕሎማሲ ስራ መስራት አለባት ብለን እናምናለን ሂስቶሪካሊ ኤኒሚዎቻችንን ያው እንዳሉ ሆነው እነሱን ያው ምንቋቋመው በዲፕሎማሲ እነሱንም ጭምር በዲፕሎማሲ ነው ምንቋቋመው ትልቅ የሆነ ዲፕሎማሲ ስራ መስራት አለብን ሁለተኛ ደግሞ እኛ አንድ በመሆን ነው እነዚህ የውጭ ኃይሎችን እኮ መቋቋም እንችላለን እኛ አንድ ካልሆነን ንፋስ ይገባብናል ኢትዮጵያ አንድ ከሆነች የፈልግነው ነገር ማድረግ እንችላለን አድርገንም አሳይተናል በታሪክ እንግዲህ ኢትዮጵያ ለድንበር ተሻጋሪ በኢትዮጵያ የድንበር ተሻጋሪ ውሃ ባለቤት ነች ለብዙ ሀገራት ለጎረቤት ሀገራት ውሃ ትሰጣለች ኢትዮጵያ ከልክል አይደለም እየጠየቀች ያለችው ስለዚህ እየጠየቀች ያለችው እንትን የፌር የሆነ ሼር ያስፈልጋል ነው ፌር የሆነ ሀብት ክፍፍል ያስፈልጋል ነው ስለዚህ የኢትዮጵያ የምትጠይቀው ጥያቄ ተገቢና ምላሽ ማግኘት ያለበት ነው ሀገራት የራሳቸውን ጥቅም ስለሚያስበልጡ ኢትዮጵያን ጥያቄ በኔጌቲቭ ሊያዩት ይችላሉ ይሄ ደግሞ ተገቢ እንዳልሆነ በተደጋጋሚ መነጋገር ቁጭ ብሎ ማሰብ ይጠይቃል ማለት ነው ኢትዮጵያውያን አሁን ላይ የተነሳውን የባህር በር ማግኘት ሐሳብ በመደገፍና አንድነታቸውን በማጽናት የሀገሪቷን እድገት ማረጋገጥ እንደሚገባም ተገለጸው የኢትዮጵያ ህዝብ የባህር በር ጉዳይ ምትነግረው ህዝብ አይደለም በጣም የሚቆጭ ህዝብ ነው የሚቃጠል ህዝብ ነው ከምንም በላይ የባህር በር ጉዳይ ያንገበግበው ስለዚህ እነዚህ ግዜው አይደለም ምንም አይደለም የሚሉ ግዜው ነው በትክክል ግዜው ነው ለምን ርቦናል ተቸግረናል ችግር ውስጥ ነን ያለ ነው ችግራችንን ደግሞ በትልቁ ደረጃ ሊፈታልን የሚችለው የባህር በር ስናገኝ ነው በቀደሙ ጊዜ የባህር በር ባለቤት የነበረችው ኢትዮጵያ አሁንም ቢሆን በተለያዩ መዘኛዎች የባህር በር የማግኘትና የመጠቀም መብት እንዳላት ሞራኑ ይናገራሉ ካላት የታሪካዊ የሆነ ጠቀሜታ አንጻር ለአፍሪካ ቀንድ ካላት ታሪካዊ የሆነ
ባለቤትነት ልንችላለን በተለይ ከወደብ ጋር ተያይዞ እሱን ማንሳቷ በዚህ ሰዓት እጅግ በጣም